ይህም ስርምስምስ እና ምስልቅል ያለ ማለቂያ የለሽና ቀርሰቢስ ቁስ ነበር። ይህ ነው በማይባል ባልታወቀ ሚስጥር ከዚህ ከኪዮስ ውስጥ ምድር ወይም ጂያ ተወለደች። How long did it take you to translate? Maybe 18, 19 years. ላቶ ሳምሰን ጸጋዬ አዲስ አበባ። ጥንታዊ የግሪክ እና የሮማውያን ሚት የተባለውም የመጽሐፍ ረቂቅ በድርጅታችን በኩል እንዲታተም በመምረጦ እናመሰግናለን። ጽሑፉ በድርጅታችን የአርት ውት ቡድን የተገመገመና ገንቢ አስተያየት የቀረበበት ቢሆንም ድርጅቱ ያዘጋጁትን የመጽሐፍ በመጽሐፍ ገበያው ምክንያት ሻማ ቡክስ